እንደ ሀገር በተለያዩ አካባቢዎች በሚፈጠር የጸጥታ ችግር ዜጎች ዋጋ እየከፈሉ ነው። ዘላቂ ሰላምን ማረጋገጥ የሀገር ፈተናም ሆነ ሰንብቷል። ለዚያም ይላሉ የተፎካካሪ ፓርቲዎች በሀገሪቱ ዘላቂ ሰላምን ለማምጣት የትኛውንም የፖለቲካ ፍላጎት ጥያቄ ማዳመጥና መወያየት ለነገ የማይባል አማራጭ ነው። የተለያዩ የመንግስት ተቋማትም ቅድሚያ መስጠት ያለብን ለህዝቡ ነው። የህዝቡን ችግር በመሸፋፈን ምንም የሚወጣ ነገር የለም። ይልቁንስ በግልጽ በሆነ መንገድ በመነጋገር በመደራደር በመወያየት ነው መፍትሄ የሚገኘው። ሀሳቦችን በማፈን ግን የበለጠ የህዝብን ብሶት ማብዛት እንዲሁም ጸብ፣ ጠላቶችን ማፍራት፣ እርስ በርስ አለመግባባቶች ናቸው እየበረቱ የሚሄዱት። ስለዚህ ሀሳብን በነጻነት የመግለጽ መብት፣ የውይይት ባህላችን፣ የመደራደር ባህላችንን ማስፋት አለብን። የተናጋው ሰላም ደግሞ ዝም ብሎ ነው፣ ዝም ብሎ ያለ ምክንያት ነው፣ ወይም ደግሞ ጥያቄ በሌላቸው ነው፣ ወይም ደግሞ በሚረብሹት ሰዎች የህብረተሰብ ክፍሎች ነው ብሎ ማለት የለበትም። ችግሩን መቀበል መቻል አለበት። ችግር አለ። መንግስት የሚፈጠሩ አለመግባባቶችን በውይይት ለመፍታት ሀገራዊ የምክክር ኮሚሽን ማቋቋሙን በአዎንታ የሚመለከቱት የተፎካካሪ ፓርቲ አባላቱ በየትኛውም ልዩነት ውስጥ የማያግባቡ ጉዳዮች ላይም ቢሆን በጠረጴዛ ዙሪያ ችግርን መፍታት ግን ሀገረ መንግስትን ለማጽናት ብቸኛው አማራጭ መሆኑን ተናግረዋል። በተቻለ መጠን ምንም ልዩነት ቢኖረንም ቁጭ ብሎ ያሉትን ችግሮች ሰጥቶ በመቀበል መነጋገር፣ መወያየት ቀጣይ የመንግስት ትኩረት አቅጣጫ ሊሆን ይገባል ብዬ አስባለሁ። መንግስት ማለት አባት ማለት ነው። አባት ማለት ደግሞ የማን? የሁሉም አባት ማለት ነው። የሁሉም አባት እስከሆነ ድረስ የሁሉንም ደህንነት፣ የሁሉንም ጥቅም እንደሚጠብቅና እንደሚያስጠብቅ ብሎም ደግሞ እያንዳንዱን ዜጎች ህይወትን፣ መብቶቻቸውን፣ ለምሳሌ የመንቀሳቀስ መብት፣ ስራ የማግኘት መብት፣ ይሄ ሁሉ ትልቁ ኃላፊነት የተጣለው በመንግስት ላይ ነው። ስለዚህ ይሄንን ተገንዝቦ እንዴት ይሄንን ሰላም ማውረድ እንችላለን? በጦርነት ብቻ ሳይሆን በጉልበት ብቻ ሳይሆን ተነጋግረንና ተወያይተን እንዴት ይሄንን ሰላም ማምጣት እንችላለን በሚለው ላይ ፊቱን አዙሮ በሱ ላይ ቀንና ሌሊት መስራት ይጠበቅበታል። የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴም በሁለቱ ምክር ቤቶች መክፈቻ ባነሱት ሀሳባቸው መንግስት ጥያቄዎችን በንግግር የመፍታት ፍላጎት እንዳለው ገልጸዋል። በየትኛውም ወገን ያለ አካል ቀርቦ መወያየት ቢሻ ለእንዲህ ያለው ሀሳብ ረፍዶ አያውቅም ሲሉም ተናግረዋል። ከዚህ በኋላ በሀገራችን በጠመንጃና በኃይል ልዩነቶችን የመፍታት አማራጭ ማክተም እንደሚኖርበትና እንደሚችልም በተግባር ያሳየ ነው። በዚህም መንግስት ምንጊዜም ከማንኛውም ኃይል ጋር ችግሮችን በመወያየት እና በንግግር የመፍታት ቁርጠኝነት እንዳለው በተግባር ያስመሰከረበት ነው። ምንጊዜም ቢሆን ለንግግርና ለሰላም የሚረፍድ ጊዜ የለም። ተነጋግረን ባንግባባ እንኳን ጦርነት አማራጭ ሆኖ መቅረብ የለበትም። ሰላም በአንድ አካል ጥረት ብቻ የሚመጣ አይደለም ያሉት የተፎካካሪ ፓርቲ አባላቱ የተፎካካሪ ፓርቲዎች በሚችሉት ሁሉ ሰላምን ሊሰብኩና የትኛውም ችግር የሚፈታው በውይይት ብቻ መሆኑን ለህዝብ ማስገንዘብ አለባቸው ብለዋል። እንደ ተፎካካሪ ፓርቲዎች ያው መጀመሪያ ሰላም የመጀመሪያ አማራጭ መሆን እንዳለበት ዜጎቻችን በተገኘው አጋጣሚ ማስተማር መቻል አለብን። ከዛ ውጪ የህግ የበላይነት ሁላችንም ማመን መቻል አለብን። ሶ በህግና በስርዓት መመራት እንዳለብን ለዜጎቻችን፣ ለደጋፊዎቻችን፣ ለአባሎቻችን ማስተማር መቻል አለብን። ሶ በምንችለው ሁሉ አገራችን ቀድሞም የነበረች ናት፣ ቀጣይም ለትውልድ እንዲሸጋገር የምንችለው ሁሉ ጥረት እናደርጋለን። እንደ ተፎካካሪ ፓርቲ ዜጎቻችን በንቃት በውይይት እንዲሳተፉ፣ ከዛ ውጪ የጦርነት እዚያ አውዳሚ እንደሆነ ትክክለኛ አቅጣጫ እንዳልሆነ ዜጎቻችን ያን እንዳይከተሉ ማስተማር ይጠበቅብናል። ያ ነው በከኛ በኩል የሚጠበቅ ብዬ አስባለሁ። የትኛውም የፖለቲካ ልዩነት ያለው አካል ጥያቄውን ለማቅረብ ሰላማዊ መንገድን ብቻ መከተል እንዳለበትም የፓርቲ አባላቱ ጠቁመዋል።